እና ልጁ ምን አለው? ሳየውማ ሙድም አለው ፈጣሪም አለው። አልኩት የራሱ የሆነ መኪናና ቤት አለው? አፍሪካ ደግሞ ብዙ ሰው ወደ ውጭ ሀገር ሲሄድ ተደተኛ ይባላል። ሸጋ አንድ እንጀራ ስንት ደገበ ታቃል? ድፍን የኢትዮጵያ ላይክ አርጉኝ ፈልጌው ነው። ሰላም አሉ ጋሼ። ሰላም ነው ይመስገነው አረፍ በሉ። የመጣውበትን ማላ መሰለሰካ ልቀመጥ የላኩኝ ሰዎች አይፈቅዱም። ምንድነው የመጡበት አላማ? የመጣውበትን ማላማ ልጆትን ለልጃችን እንዲሉን ነው። ልጆትን ለልጄ በዚህ ዘመን ልጅ መዳር ከባድ ነው። እና ጊዜው ምንም ከባድ ቢሆን ያርሶ ልጅ ቆመ ልቀር ነው። እና ልጁ ጸባዩ እንዴት ነው? ጸባዩማ ተመሳሳይ ነው መቼም አይቀርም። እንዴት ጠጥቶን ሰፈሪ በጠብጣል ሳይጠጣል ሰፈሪ በጠብጣል። እና ልጁ ምን አለው? ሰውየውማ ሙድም አለው ፈጣሪም አለው። አልኩት የራሱ የሆነ መኪናና ቤት አለው? እርሶ ስንት አመቶት ነው? እኔማ 70 አመቴ ነው። እርሶ በሰባ አመቶ የግሎት መኪናና ቤት አለዎት? የለኝም። ታዲያ እርሶ በሰባ አመቶ ያላገኙትን እሱ በ25 አመቱ ኬት ያመጣል? አረ ባለ ሱቅ ባለ ሱቅ። አቤት አቤት፣ ማን ነው? ምንድን ነው? ካርድ አለ? የስንት ያክፍል? ማን ነው? ባለ ስንት ብር ካርድ? ባለ 10 ብር ነው። ባለ 10 ብር አለ? ስንት ብር ነው? እሺ በቃ በፌስታል ያርግልኝ። ሽንኩርት መሰለክ እንዴ? አንተ ግን በጣም ታዘብያለሁ። ምን ነው? ምን ተፈጠረ? ሀያቴ ሞቶ ምንም ሳትመጣ ቢሆን ነበር ወይ? እኔ እኮ በጣም የሚያስብልኝ ሀያቴ ናቸው። እኔን ለማስተማር ብለው 8 የነበራቸውን አህያ ሽጠውታል። 8 አህያ? ሀያት በጣም ሞኝ ናቸው። አንድ አህያ ለማስተማር ብለው 8 የነበራቸውን አህያ ይሸጣሉ። አንተ ግዘሪ ጀሬ። አቶ በለጠ እንዴት ነው? እኔ የምለው ግን ካልታዘቡኝ አንድ ነገር ብቻ ልናቅ። እኔ አይገባኝም እኮ ግን አንድ ነገር። ምን ሆንክ ደግሞ? ምንድን ነው? ይኸው ከ2010 ጀምሮ እንደ ቡታ ጋዝ ክሩን ብቻ እየቀያየሩ ይህን ጫማ አረጉት። አይበቁት፣ አያሳዝኑት፣ ደሞዝ አሉ፣ ፈጣት አይገዙ፣ አያረጉ። ምን አንተ ይሄን ከምታሰብ ትምህርትን አታስብ። ሳይሰማ መስከረም አይጠባሉ። ምን ሆንክ? አንድ እንጀራ ስንት ደገበ ታውቃል? ድፍን የኢትዮጵያ ሀብት ነው። እና ሳግዛ መጣ ርበኬ ወጡን እንደ ሾርባ በማንኪያ እየተቀባበልን እንጠጣለን። ሀያ ብሩን ደግሞ ይጠራቀምና የቤት ኪራይ ከፍል። ቀልደኝ የምንሄድበት እኮ ሰዓት ደርሷል። አልተዘጋጀሽም እንዴ? ይኸው እኔም ቤት ገብቼ ድኳክዬ መውጣት ብቻ ነው። መጣ። ይኸው መጣው። ሼፔን ብቻ ማድረግ ነው የቀረኝ። 5 ደቂቃ ብቻ። የኔ ወንድም እዛ ጋ አስቀመጥኩትን ትልቁን ሾንጀታ አዋቸዋል። የተረካው ጫሜን ሁሉ ውዬበት ቆሻሻ መጣያ ውስጥ ጣልኩት። ጫሜን ሁሉ ውዬበት ጣልኩት። አዎ አፍሪካ ብዙ ሰው ሲመጣ ቱሪስት ይባላል። አፍሪካ ደግሞ ብዙ ሰው ወደ ውጭ ሀገር ሲሄድ ስደተኛ ይባላል። ሲያጋጭ ማይ ኑሮ ሰላም ነው ዶክተር እንዴ? መስዑድ ወይ መልስ መሆኑ ነው? አይ ሰርጉ ነው። አሁን ቀልዱን ተውና ምን ሆነ እዚህ ድረስ የመጣው? ይኸውልህ ዶክተር ኩላሊቴን በጣም እያመመኝ ነው። ደግሞ ለዚህ የሰገራ ምርመራ እንዳትሉኝ። ቶሎ የሚያሻለኝን ባጭሩ ምን ማድረግ አለብኝ? ኩላሊትን ነው ያመመ? አዎ። በቃ አሁን ምን ማድረግ አለብህ መሰለ? በየቀኑ ምንም ሳታቋርጥ 10 ብርጭቆ ውሃ መጠጣት አለብህ። 10 ብርጭቆ በቃ እኔ አይሻለኝም ማለት ነው? ለምንድን ነው አይሻለ? ይኸውልህ ዶክተር እኛ ቤት ያለው ብርጭቆ 3 ብቻ ነው። ጨጣጣው ሳሙና ስባቸዋቸዋል። እነዚህን ኮላ አንዳራዳልሽ 700 ፈራ። አጅሬ ደግሞ ዛሬ ምነው አቶ በለጠ
እዚ ሰፈር መኖር ስልችት ነው ያለኝ። ምን ነው ከደም? የዚ ሰፈር ሰው ኩርቁ ከጭንቅላት ያልፎ ጫጓሬን እየተሰማኝ። እኔ እዚ ሰፈር መኖር ስልችት ብሎኛል። አይ ተንኮለማ ቆም ነው ተንኮለ። ይኸውልህ ታቶ በለጠ እንዴ የዚ ሰፈር ሰው አዋጥቶ ሳይክል ካልገዛልኝ ምን አባሉ ያትስቲንደን ደምታም ይሁነት ላጥ ፍርትቋን ነው ኮምት መስለው ሳካሉ ሶይ ጣያ ዋሏን ከላይለ ቆዳን እንደ ፍርትቋን ነው ሚልጥል አድን እኔማ የልብን ተናግረ ያመጣ ያምጣ ከፈለገ ላጠኝ ከፈለገ እና አገባ እኔ ያለውበት ዘበብ እንዳታመጣ ተቀበል እስቲ ጠይቁልኝ ባለየውን በሰው እስቲ ጠይቁልኝ ባለየውን በሰው ሚስቱ ልፈን ወስዳ የታደረሰችው ጎንደርና ጎጃም ማዶ ለማዶ ነው። ፍቅር ያለ ቦታው አባጨጓሬ ነው። በል ጦርነት አባይ ወደ ማዶ አለ ቹንዶት አባይ ወደ ማዶ አለ ቹንዶት እንዴት አርግቶ በጥውት ይለቃል ሞተት አቁም እንዴት እንደሚለቅ ነው ያሳያል። እንተቀበል ሸኙ ይለት በቃ ምንን በቃን ይዘጋሻን ታይ ራታይ ቆይኔ በእናንተ ምክንያት ያልሞቀ ወጥ መብላት አለብኝ። ለዚያውም ሹሩ ቤቱን እኮ ናይት ክለብ አስመሰላችሁት እንዴ? አንዴ ብረት አንዴ ጥፍት አራቱ እና ሳዝናቹ ወይኛ እንዴ እንዴ የትየ ቀለማ ልጅ እንዴ ነህ? ሰላም ነው ታቶ በለጠ። ተመረቀሻል ደሞ ስንተኛ ወጣ? ሚስት ግን ደህና ናት ታቶ በለጠ? አሁን የጠየቅኩ መልስልኝ ስንተኛ ወጣ አልኩህኮ። ልጆትን ደህና ነህ በሉልኝ እሺ። አንተ የጠየቅኩ መልስልኝ እንጂ ና አንተ ሰርክዬ ሰርክዬ አቤት ጉር ሰማ ዋንትያ አሁን ማረከዘች አሉ። ምን ነው እኔ አንድ ሳልወልድ ሳውለቴ ፈጣሪ ሆይ ውሰደኝ። ያንተ ጉዳይ ነው። ቆይ አንተ ፍቅር ነህ አንተ? መብረቅ ነው የመጣ ብልት ላይ ሃይላንድ ሲንጠለጠል ያለውን ስሜት ታውቀዋል? እሱ ክሊንቶን ታሰረበት ምን ያውቃል? እሺ ቆይ ፌደራል ነው ያለውን ስሜት ታውቁታላችሁ? ቆይ ልጅ ፍቅር ያዘው ከገዥው ፓርቲ ነው እንዴ? ፖለቲካ አይደለም። አረ ምንድን ነው የምንጠብቀው? ሰው ተባብረን ነው ጉዳይ ይጠጣ ወይ ብሩ እነሱ አሳበቱትን እኮ ማንም አያድሉ ብቻት ሞዳልች ሰላም ነሽ? አንተ እንደዚህ ነው የምታወራው? እና ደችን ነው ምድረነ አዩ ብሻ አቶ ከዘር ማን ነው? አቶ መሰረ ሰላም ነው ደህና ነህ? አሁን ተረዳሁ ስሜቱ እንኳን ሃይላንድ አይደለ ሌላም ብጠለጠልበት ያምርበታል። ወይኔ በግሬ ብታኩም ተናጋሪው እኔ ነኝ አንተ አይደለም። አብሩ ቀበለ እዳዳ የረዳን ዶሮ ታውቃለህ? ለምን አፍሪካ ነው ስንባል እርዳታ እንወዳለን። ምድር ወገብ በታች የተፈጠረለታ ነው ተረጅ ዝም ተረጅ ደሞኛ ለናደን እንደ ቀንዱ ላይ ፈጠረን ተዋጓ ያለ ህዝቦች አንተ እነጅ ዳርከን እኔ እርዳታ ምናምን አልፈ አንተ ምን ነው ስክሪፕቢኝ ያለብህ ፍረታጅ ተዋጋ ተዋርክ መሰለን እኔ መረዳቱን መጠላሁት። የትኛ ዳንክ ነው ለቼ ማላውቀው ደሞ ዳም ልዩነት አለው እንዴ?
አልሰማህም እንዴ? ለዩን እኮ እኔ አሁን እዛ ቤት የትኛው ዳል መድቡኝ ነው? ጋይዳ ወይስ ጋውጤዳ? አቤኒ ፒስ ነው? አሩኒ እንዴት ነሽ? አሩኒ ወሃየ ቀዳ ነው እንዴ? አረ አይደለም። እና ነዳጅ ነው? አረ ሙዳት ያዝ። አትክልት ማጠጫ ነው? አረ አይደለም። ማቢያ ነው? አረ ምን ሸይ ነው ሙድ የምትይዘው? እና እንደዚህ አይነት ጥያቄ አይደለም። ይሄ ጥያቄ ነው እንዴ? አረ አይደለም። እና ቹዚንግ ዘብላ። አረ ሙድ ይዛሌ። እና አሁን አትክልት አጠጣ ነው? አረ አይደለም። እንዴ ላጥባቸው ለወለውላቸው ነው። አረ ባለ ሱቅ? አቤት። እንዴ አቤኒ ሱቅ ከፍተሽ ነው? አረ አይደለም። እና ኢንዱስትሪ ነው አትዩ? አረ ሙዳት ያዝ። እስኪ ቡና አለ እንዴ? አዎ አለ። እስኪ ስጠኝ። እሺ በኪሎ ነው? አረ አይደለም፣ በሊትር። አረ ሙዳት ያዝ በእናት። ምን እሺ እየመዘንከው ነው? አረ አይደለም፣ እና እየመተርኩልህ ነው። አረ ሙዳት ያዝ በእናት። እስኪ ወሬም ተመርቅበት። እሺ እየመረክ ነው? አረ አይደለም፣ እየረገምኩልህ ነው። አረ አንተ ሁሌ እንዳ በቃ እንዳ እንዳ እንዴ አቤኒ፣ አረ መጣ ደሙ። እውነት አላዝግም፣ ቀልል ነግረው እኮ ለመጨረሻ። እዛ ትምህርት ሳምንት ታምሜ ቀርቻ ነበር። ከዛ ዳይሬክተሩ ሰኞ ምን ሆነ የጠፋው ሲለኝ ላጲስ ውጬ ነው አልኩት። ቀልድ ነው እኮ። ቀልድስ እኮ ይሄ እኮ ነው። እንሳቃ እንዴ በእናት። እሺ አረ እሺ፣ አንድ ቀልድ ጨምር። አረ በእናት አንድ ቀልድ ብቻ። ቀልዱን ተወና ማለት ገበጣ ሙ። አረ ሁሌ እንዳጣጣልክ